በረካቱ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የአገሬ ልጆች ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ቀውጢ ለእናንተ ይጠቅማል ብዬ ያልኩትን በጠየቃችሁኝ መሰረት ይዤላችሁ መጥቻለሁ ዛሬ ማለት ነው ውዶችዬ። ከዛ በፊት ለቤቴ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቱ ሁለቴ በመጫን ቤተሰብ ይሁኑ። የደወል ምልክቱ ሁለቴ መጫናችሁን አትርሱ፣ ምክንያቱም የሁልጊዜ ቪዲዮ አፕሎድ ሳደርግ ወደ እናንተ ይደርስ ዘንድ ማለት ነው። እንዲሁም ለነበራችሁ ሀሳብ አስተያየታችሁ ለምትሰጡኝ ወዳችሁ ፈቅዳችሁ ወደ ቤቴ መጥታችሁ አብሽሪ ጠንክሪ ጎብዢ ለምትሉኝ ብርታት ለሆናችሁ የእውነት እጅግ በጣም አከብራችኋለሁ፣ ወዳችኋለሁ፣ በጣም አመሰግናለሁ። ወደፊት ብርታታችሁ አይለየኝ እላችኋለሁ ውዶችዬ። ዛሬ ይዤ የመጣሁት ቪዲዮ ምንድን ነው? ያው ከላይ ከርዕሱ እንዳያችሁት ለውፍረት መወፈር እንፈልጋለን፣ ሰውነቴ በጣም እየቀነሰ ነው፣ ትክክለኛ ክብደት እንዲኖረኝ እፈልጋለሁ ብላችሁ የውፍረት ቪዲዮ ስሪልን ላላችሁኝ ባላችሁኝ መሰረት ስለዘገየው በጣም ይቅርታ፣ ሳይመቸኝ ቀርቶ ነው። ዛሬ ግን አመቻችቼ ወደ እናንተ ይጠቅማል ብዬ እኔ የተጠቀምኩበትን ለእኔ ክብደት ወይም ጥሩ የሆነ ክብደት እንዲኖረኝ ያደረገልኝን እኛ ደግሞ ያው ክብደታችን ይቀንሳል። በጣም የወረደ ክብደትም አያስፈልግም። በጣም ከፍተኛ የሆነ ወይም አጥንታችን ከሚችለው በላይ ክብደት ሊኖረንም አይገባም። ነገር ግን ትክክለኛ ክብደት ሰውነታችን ራሱ የበሽታ የመቋቋም አቅማችን ጠንካራ እንዲሆን ክብደት ወሳኝነት አለው ማለት ነው። ትክክለኛ የሆነ ማለት ነው። እና ያንን ለመጠበቅ ቤታችን ውስጥ በምናገኘው ነገር እጅግ በጣም ቆንጆ ለውጥ ያለው በሳምንት ውስጥ ለውጥ ታይበታላችሁ። የሚገርመው በጣም ምርጥ የሆነ ነገር ነው። ግን ያው ከምንበላቸው ነገሮች ምን ምን ብናዘጋጅ ክብደት ብዙ ክብደት የሚጨምሩ ነገሮች አሉ። ሰውነታችን ጥሩ የሆነ ቫይታሚኑን አብረን አግኝተን ሚኒራሉም የተለያዩ ፕሮቲን የተገነባ ጥሩ አቋም እንዲኖረን የሚያደርግ ክብደት እንዲጨምርልን የሚያደርግን ቪዲዮ ነው ዛሬ። በጣም ይጠቅማችኋል ብዬ ያሰብኩትን ነው። ተጠቀሙበት። ያው ቃላችሁን አክብሬያለሁ። ወደ ግብአቶቼ እሄዳለሁ። ከዛ በፊት ግን ይሄ ነገር ላሳያችሁና ታገኙታላችሁ። አረቡ ዓለምም ወደ አውሮፓም ታገኙታላችሁ። ኢትዮጵያም ለውዝ ማለት ነው። ለውዝ ነው ይሄ፣ ግን የጥድ ለውዝ ነው። ላሳያችሁ። ፒን ነትስ ይላል። ፒነትስ ቢልድ ይላል። ይሄ ማለት የጥድ ትክክለኛ ጥሬ ትርጉሙ ጎግል ላይ ሰርች ስታደርጉ የምታገኙ የጥድ ለውዝ ነው የሚለው። ማንኛውም ለውዝ መጠቀም ትችላላችሁ። በጣም ብዙ በውስጡ ንጥረ ነገር የያዘ ኢነርጂን የራሳችን ኢነርጂ እንዲኖረን ኃይል እንዲኖረን የሚያደርግ ለውበት ብትሉ ለጸጉር ብትሉ በጣም ቆንጆ ነው። የምጠቀመው ይሄ ነው፣ ፒነትስ የሚለው ማለት ነው። የዚህ የፒነትስ ሲድ ወይም የለውዝ ፍሬ ለብዙ ነገር እጅግ በጣም የሚጠቅም ለልብ ህመምን የልብ ህመምን ተጋላጭ እንዳንሆን የሚያደርግ እና ደግሞ ፊታችን ላይ ራሱ እሱን የምንጠቀም ከሆነ ወጣት እንድንሆን የሚያደርግ በጣም ችሎታ ኃይል እንዲኖረን የሚያደርግ ክብደታችን የተስተካከለ ክብደት እንዲኖረን የሚያደርግ ብዙ ፕሮቲን በውስጡ ያለ ማግኒዥየም፣ አይረን በውስጡ የያዘ እጅግ በጣም ጠቃሚ ምርጥ የሆነ ነገር ነው። በቀን ውስጥ ይቅርታ 28 ግራም ነው። ይሄ 100 ግራም ነው። ለሶስት ቀን ነው የምጠቀመው። እዩት ፍሬው። በብዙ ነገር ነው የሚሰራው። በሰላጣ ይሰራል፣ በተለያዩ ነገሮች ይሰራል። የሀገራችን ለውዝ መጠቀም እንችላለን ማለት ነው። ይሄ ግን የጥድ ለውዝ ነው የሚለው። ምናልባት ምግብ የምትሰሩ አረቡ ዓለምም እዛ አውሮፓም ታውቁታላችሁ፣ በየምግቡ የሚጠቀሙት በወተት ይጠቀሙታል። አይስክሬም ሲሰሩ የተለያዩ እነዚህ ጣፋጮች ሲሰሩ ሊገባ ውስጡ ይጨመራል። በጣም ጠቃሚ ነው። የሚገርማችሁ ለውበትም ለራሳችን ለክብደት መጨመሪያ ከምን ጋር ነው የምጠቀመው አብረን እናያለን። በውስጡ ብዙ ንጥረ ነገር የያዘ ነው። ተጠቀሙት። እጅግ በጣም ጠቃሚ ነው። ፕሮቲን ነው፣ አንቲኦክሲደንት ነው። በጣም በጣም የሚገርም ለውጥ ያየሁበት ነው። የሚገርም ለውጥ እና ብዙ ሰዎች እንደውም የለውዝ ቅቤ አብሮ ከወተት ጋር ፈጭተው ይጠቀሙታል። ይሄንን እኔ ዛሬ እጠቀማለሁ ማለት ነው። በዚህ ነው ማለት ነው የለውዝ ቅቤ የሚሰራው። አያችሁ አይደለ?
በየትኛውም ነገር ተጠቅማችሁ መጠቀም ትችላላችሁ። ኤኒዌይስ መጠቀማችሁ ብቻ ነው የሚፈለገው። በፓስታ ይጠቀማል፣ በሩዝ እንጠቀመዋለን፣ በተለያየ መልኩ እንጠቀመዋለን። ግን እኔ በፈሳሽ መልክ ነው የምወስደው። ከምን ጋር ነው አብረን ቪዲዮውን እናያለን ማለት ነው። ተከተሉኝ። አመሰግናለሁ። እሺ ተመልካቾቼ፣ በዚህ መልኩ አዘጋጅቻለሁ። ቴምር አለኝ እዚህ ጋር፣ ሌላው ፒነትስ ወይም የለውዝ የጥድ ለውዝ ማለት ነው። ለውዙን አዘጋጅቻለሁ። በፍሬውና በተፈጨው ነው እናንተን ለማሳየት እንጂ በፍሬው ያመጣሁት እኔ ፈጭቼ ነው የምጠቀመው። ምክንያቱም ለልጄም ጥሩ ጥቅም ስላገኘሁበት ፈጭቼ ነው የምጠቀምለት፣ በወተት ማለት ነው። ለልጆችም ይሆናል። ሙዝ፣ አንድ ሙዝ አዘጋጅቻለሁ። እንደነገርኳችሁ ብዙ ኢነርጂ በውስጡ ያለ ብዙ ንጥረ ነገር የያዘ ፕሮቲን፣ ማግኒዥየም፣ አንቲኦክሲደንት ነው፣ አይረን አለው። ቴምር እንደሚታወቀው ብዙ በኢነርጂ የበለጸገ ነው። በውስጡ ብዙ ቫይታሚን የያዘ ነው። ሙዙም ልክ እንደዛው። በተለይ ክብደትን ለመጨመር ሙዝ በጣም ፈጣን ለውጥ ነው የምታገኙበት። አንድ ብርጭቆ ወተት አለኝ እዚህ ጋር፣ አላሳየኋችሁም ቦታ ስላልበቃኝ። ወተት ደግሞ ካልሽየም አለው በውስጡ። በእነዚህ ነገሮች ብዙውን ነገር ማግኘት ስለምንችል ከሁሉም የተለያየ ጥቅም ስላለው አራቱንም በአንድ ላይ ፈጭተን መጠቀም እንችላለን ማለት ነው። ቴምሩን የውስጡን አውጥቼ መለሳለሁ። አመሰግናለሁ ውዶችዬ። እሺ ውዶችዬ፣ ቴምሩን ጨምሬያለሁ። 10 ሀባ ነው ያረኩት፣ 10 ፍሬ ማለት ነው። ቴምር የውስጡን አስወጥቻለሁ፣ ፍሬውን አስወጥቻለሁ ማለት ነው። አሁን ፒነትሱን እጨምራለሁ ማለት ነው፣ ወይም ለውዙ ማለት ነው። የተፈጨውን ለውዝ አረጋለሁ። 3 የሻይ ማንኪያ ነው ያረኩት፣ ምክንያቱም 28 ግራም ብቻ ነው ያው መጠቀም አለብን ተብሎ የሚመከረው ማለት ነው። እና እንደዛ ነው አድቫይስ ነው ላረጋችሁ የምችለው። ባናናውን ወይም ሙዙን አረጋለሁ ማለት ነው። እና ወተቴን 1 ብርጭቆ ብቻ ነው የማደርገው። እኔ አውቀዋለሁ መጠኑ። እናንተ እንደፈለጋችሁ ለሁለት ሰው ማዘጋጀት የምትፈልጉ ከሆነ አሁን ለራሴ ብቻ ነው የማዘጋጀው። ክብደት መጨመር ያለብኝ እኔ ብቻ ስለሆንኩ ማለት ነው። እና ለራሴ ብቻ ነው ማዘጋጀው። ይሄንን ሁሉንም ማድረግ ያለው ማለት ነው። አሁን አራቱንም ፈጭቼ እንገናኛለን። እሺ ወዶችዬ፣ ፈጭቼ ተመልሻለሁ። እንዳላስጮህባችሁ ነው ማለት ነው። በቂ በዚህ መልኩ ነው ማለት ነው። እቀም ሰው አለው። በጣም ቆንጆ ጣዕም ያለው በጣም ጣፋጭ ያልሆነ፣ አንዳንዴ የስዊት የማንወድ ሰዎች አለን። ወተት የማንወድ ሰዎች ደግሞ በዚህ መልኩ ስንጠቀመው በጣም ጤናማ የሆነ ነው። እኔ ሰውነቴ ክብደቴ ቀንሷል፣ ምንም ልወፍር አልቻልኩም ለምትሉ የእውነት ነው የምላችሁ፣ ቀን ውስጥ 4 ኪሎ ነው የጨመርኩት ብታምኑም ባታምኑም ማለት ነው። እና ቀን በቀን እኔ ጠዋት ላይ እጠጣለሁ፣ የሆነ መክሰስ ላይ ደግሞ ካስፈለገኝ እጠጣለሁ ማለት ነው። 2 ብርጭቆ ነው በዚህ የምጠጣው ማለት ነው። በቃ ከወተቱ ካልሽየም ታገኛላችሁ፣ ከሙዙ ልክ ፕሮቲን፣ የተለያዩ ቫይታሚኖች በውስጡ የያዘ ነው። ብዙ ንጥረ ነገር በውስጡ የያዘ ነው። አራቱን በአንድ ላይ አድርጋችሁ ስትወስዱት ከቴምሩ በጣም ፉል የሆነ ኢነርጂ ታገኛላችሁ። ከለውዙ ማግኒዥየም አለው፣ አይረን አለው፣ ፕሮቲን አለው፣ ቫይታሚን ኢ የበለጸገ ነው፣ አንቲኦክሲደንት ነው። ይሄ ሁሉ ነገር በአንድ ላይ ስታገኙ ሰውነታችሁ መወፈር ብቻ አይደለም፣ የበሽታ የመቋቋም አቅማችን ራሱ የኢሚኒቲ ሲስተማችን ራሱ የሚያጠናክር የሚያበረታ ነገር ነው። እጅግ ጤናማ የሆነና ሰውነታችን ለውጥ የምናይበት ክብደት እንድንጨምር የሚያደርገን ነው የሰራሁላችሁ ቪዲዮ። ውዶችዬ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ላይክ፣ ሼር፣ ሰብስክራይብ በማድረግ አበረታትኝ። በጣም ነው ማከብራችሁ፣ በጣም ነው መወዳችሁ። ሁሌም ብርታታችሁ ብርታቴ ነው እና ባይ ባይ። አመሰግናለሁ።